በጣሊያን ጦር ተማርከው ወደ ሶማሊያ እስከተጋዙበት ጊዜ ድረስ አርበኛ ነበሩ። የልጅ አርበኛው እንግሊት ከበዛበት አስከፊ የስራት ቆይታ በእንግሊዝ ጦር ደራሽነት ነጻ ወጡ። በኬንያዋ የወደብ ከተማ በሞምባሳ የዘመናዊ ውትድርና ስልጠና ወሰዱ። ከእንግሊዝ ጦር ጋር ጣሊያንን እየተዋጉ አዲስ አበባ ገቡ። እስከ ጄኔራልነት ማረግ የዘለቁበትን ረጅሙን የውትድርና ጉዞ አንድ ብለው ጀመሩ። ጄኔራል ታደሰ ብሩ ሽጉት መትረየሱ አንገት ወጣለ ያተቁ ገሰላ ዝነኛውን የኮልፌ ዘመናዊ የፈጥኖ ደራሽ ፖሊስ አደራጅተዋል መርተዋል። የመሰረታዊ ትምህርት ድል አላገኘው ህብረተሰብ ትምህርት ለማዳረስ በሚል መርህ የተቋቋመው የፊደል ሰራዊት የመሰረታዊ ትምህርት ፕሮግራም በመምራትና በማስፋፋት ከፍተኛ ሚና ተጫውተዋል ታግለዋል። ሀገራችን የታሳሱ ግርግር በመባል የሚታወቀውና በቀዳማዊ ኃይለ ሥላሴ መንግስት ላይ የተቃጣውን ኩዴታ በማክሸፍ ረገድ ቁልፍ ሚና ተጫውተዋል። ሽጉት መትረየሱ አንገት ወጣለ ታዋቂውን የነጻነት ታጋይ ኔልሰን ማንዴላን በሽምቅ ውጊያ አሰልጥነዋል አስታጥቀዋል። የታሪካዊው የመጫናቱ ለማማሐበር ውስጥ ከፍተኛ እንቅስቃሴ አድርገዋል። ሚሊዮኖችን አንቀተዋል አስተባብረዋል። በቀዳማዊ ኃይለ ሥላሴ መንግስት ውስጥ ስር የሰደደውን የዘር መድሎና የብሔር ጭቆና በመቃወም ታግለዋል ሸፍተዋል። መጀመሪያ በጣሊያን ላይ ሸፈቱ። ሁለት ጊዜ ደግሞ በኃይለ ሥላሴ መንግስት ላይ ሸፈቱ። አራተኛውንና የመጨረሻውን ደግሞ በደርግ ላይ ሸፈቱ። ጀነራል ታደሰ ብሩ በታሪክ ከደመቁባቸው ከእነዚህ ክስተቶች ሁሉ በላይ በሰፊው የኦሮሞ ህዝብ ዘንድ የኦሮሞ ህዝብ የብሔርተኝነት አባት የሚለውን መጠሪያ የደረቡበት የትግል ህይወት ዋነኛው ነው ማለት ይቻላል። ያታደብሩ ከማሞ ሙዘምል ከነገሪቱሉ ይያዋ ቆጉቱ አብዱላ ገነሞ ይያባሩ ቱምሳ ከጀነራል ታደሰ ጋር በነበራቸው ቀረቤታ በሀገራቸው በደቡብ አፍሪካ ስለነበረው ወቅታዊ የፖለቲካና ማህበራዊ ህይወት ስለነበረው የዘር ጭቆና የመሳሰሉ ጽንሰ ሐሳቦች ሐሳብ የተለዋወጡበት ለጀነራል ታደሰ ተጨማሪ ግንዛቤ ፈጠረ አጋጣሚ ነበር ማለት ይቻላል። ማንዴላ ምንም እንኳን ሀገራችንን ቢወዱ ህዝቦቿ ለነጻነታቸው ያደረጉትን ትግል ቢያከብሩም ትዝብታቸውንም አልሸሸጉም። ወደ ጉዟችን መዳረሻ የንጉሱ መቀመጫ ከተማ ወደ ሆነችው አዲስ አበባ ስደርስ ግን ደንግጫለሁ። ከተማዋ ከተጠበቅኩት በተቃራኒ ሆና ነው ያገኘኋት። ከቤተ መንግስቱ ከዩኒቨርሲቲውና ካረፍኩበት ራስ ሆቴል በስተቀር ሌላው የተቀረው እንዲያው ነው። ከተማዋ ባሏት ጥቂት የተሸረሸሩ መንገዶች ላይ ከመኪኖች ይልቅ በጎችና ፍየሎች ከሚተራመሱባት ጎዳናዎቿና አነስተኛ መጠን ያላቸው ህንጻዎቿ ጋር ስትታይ በጆሃንስበርግ ከመውቃቸው ዝቅተኛ መንደሮች ጋር እንኳን የምትወዳደር አልነበረችም ሲሉ አስፍረዋል። በንጉሱ ጠቅላይ መዳፍ ስር የነበረችው የያኔዋ የ50ዎቹ ኢትዮጵያ በዘመናዊነትና በሁለንተናዊ የልማት ጎዳና ወደ ኋላ ይቀረች በመሆኗ ስለ ፍቅሯ ለማየት የጓጉት ኔልሰን ማንዴላ የነበረችበትን ነባራዊ ፖለቲካዊም ሆነ ኢኮኖሚያዊ ህይወት ሲገልጹ ኢትዮጵያ የነጻነት ተምሳሌትነቷን ያህል የዲሞክራሲ አርያም አልነበረችም። ምንም አይነት የፖለቲካ ፓርቲ የሌለባት እዚህ ግባ የሚባል ስልጣን ያለው የመንግስት አካልም ሆነ የስልጣን ክፍፍል ብሎ ነገር የሌለባት ንጉሱ ብቻ የህግና የሁሉ ነገር የበላይ ፈላጭ ቆራጭ የሆኑባት ሀገር ነች። ሽጉት መትረየሱ አንገት ወጣለ ያተቁ ገሰላ ደምሸት
በወታደራዊ ስልጠና ወቅት ውሃ በኮዳይ ጠመንጃ አንግቼ ዝናሬን ታጥቄ የተጓዝኩባቸው የወጣው የወረድኩባቸው ስፍራዎች ተራራው ደኑ የተፈጠሩ አቀማመጡ ውብና ማራኪ ሆኖ የረካሁበትን ያህል አገሪቱ እጅግ ኋላቀርና በበሬ የሚታረስበት ህዝቦቿ ነፍስ ማቆያ የሚቀምሱ ኑሯቸው እንዲው በጥቅሉ በደቡብ አፍሪካ ገጠር ከሚኖሩ ህዝቦች ጋር ተመሳሳይ መሆኑን አይቻለሁ። ድሆች በሁሉም ቦታ ከመለያቸው ይልቅ የሚያመሳስላቸው ነገር ይበዛል በል ሲሉ በቆይታቸው ያስተዋሉትን ህይወት ከላይ በተገለጸው መጽሐፋቸው ገልጸዋል። እነዚህን የወቅቱ ማህበረ ፖለቲካ ሁኔታዎች በደንብ የተረዱት ጀነራል ታደሰ ህዝብ መንቃት መማርና ለመብቱ መታገል እንዳለበት በፊደል ሰራዊት የመሰረተ ትምህርት ፕሮግራምና በመጫናቱ ለማማህበር ያደረጉት ጉልህ አስተዋጽኦና ትግል ጥሩ ማሳያ ናቸው። ጀነራል ታደሰ ብሩ የፊደል ሰራዊት ፕሮግራም በመምራት ድሃውንና የመማር ድል የሌለው የማህበረሰብ ክፍል እንዲማር እንዲነቃ በብርቱ ሰርተዋል። የዚህ ፕሮግራም አላማ መሰረታዊ ትምህርት እድል ባላገኙት አካባቢዎችና በተለይም በዝቅተኛ ኑሮ ላለው ህብረተሰብ ማዳረስ ነበር። ጀነራሉ በሊቀመንበርነት ተመርጠው በመደበኛ ስራቸው ላይ ደርበው በከፍተኛ ሞራል ያንቀሳቀሱት ነበር። የዚህን ፍሬ በሀገሪቱ ጎልቶ መታየት ጀምሮ ነበር። የመሰረታዊ ትምህርት እድል ላላገኘው የህብረተሰብ ክፍል እድል እንዲመቻችና ትምህርት እንዲስፋፋ በብርቱ ታገሉ። በተለይ በየስብሰባው የሚያደርጓቸው ቀስቃሽ ንግግሮቻቸው ስለ ዜጎች የመማር መብትና ስለ ትምህርት ጥቅም ይሰብኩ ነበር። ናሴ 14 ቀን 1956 ዓመተ ምህረት አዲስ ዘመን ጋዜጣ ላይ የወጣ እዚሁ በየካ ክፍለ ከተማ በአራት ጣቢያዎች የሰለጠኑ ለነበሩ ሰዎች ያደረጉት ንግግር የወገኖቹን መደንቆርና መደየት የሚፈልግ ሰው የለም። ሆኖም ማወቅና አለማወቅ ደግሞ እንደሚያበላልጥ መዘንጋት የለበትም። የተማረ መብቱን ይጠይቃል። የተማረ ወደኋላ መቅረቱ ወይም ከሌሎች በታች መሆኑ ይቆረቁረዋል። የነጻነትን ዋጋ የመብትን ትርጉም አውቆ ይሄ ቀረብኝ ይሄ ጎደለብኝ ለማለት የምችል የተማረ ህዝብ ብቻ ነው። ራስን ከሌሎች እኩል ለማሰለፍ አገሪን ለማበልጸግ መሰረቱ ትምህርት ነው። የትልቅነትና የትንሽነት ልዩነት የሚፈጠሩ በትምህርት ነው የሚል በጣም ቀስቃሽ የሆነ ንግግር ያደርጉ ነበር ማለት ነው። ሆኖም ይህ የትምህርት ማስፋፋት ዘመቻቸው በመንግስት አይን አልተወደደላቸውም ነበር። ዛሬቱ ኢትዮጵያ የሚል ጋዜጣ ናሴ 4 ቀን 1966 የታተመው ምን ጥያቄ ያነሳል? የፊደል ሰራዊት ለምን የፊደል ሰራዊት ማይበር ለምን ተዳከመ ይላል። ይህንን ጥያቄ ይጠይቅና በ1966 የነበሩ የፊደል ሰራዊት አመራሮችን ይጠይቃል። እና ጋዜጣው ምን ይላል? የማይበሩ እየተስፋፋ መሄድ ለሀገሪቱ ያደጋ ምልክት መስሎ የታያቸው ባለስልጣኖች እንደነበሩ ጠይቀን ባገኘነው መረጃ ተረድተናል። እዚህ ማይበሩ የተስፋፋ ሄደ ማለት ህዝቡ እየተማረ ሄደ ማለት ነው። ይሄ ደግሞ እንደደጋ የሚመለከቱ ከፍተኛ ባለስልጣኖች እንደነበሩ ጠይቀን ባገኘነው መረጃ ተረድተናል ይላል ጋዜጣው። አንድ ቀን የጃንሆይ ጠቅላይ ሚኒስትር ከሆኑት ወዳጃቸው አክሊሉ ሀብተወልድ ቤት ጠቅላይ ሚኒስትሩና ጀነራል ታደሰ ሲጫወቱ ጠቅላይ ሚኒስትር አክሊሉ ጀነራል ታደሰ ስለሚመሩት የፊደል ሰራዊት ጉዳይ አንስተው ይህንን ተማሩ ተማሩ ማለትን አብዝተዋል። ማስተማር ጥሩ ነገር ቢሆንም እነማንን እንደምታስተምር ለይተ ማወቅ አለብህ። በዚያ ያዝ የትምህርት መስፋፋት ከቀጠለና ኦሮሞ ከተማረ በመብት ጥያቄ አስቸግረናል። ኦሮሞን አንድ ክፍለ ዘመን ወደ ኋላ አስቀርተን ለመጓዝ እየሞከርን ያለ ነው ለዚሁ ነው። አለዚያ ግን አንድ ቀን እንደ ጎርፍ ያጥለቀልቀናል ሲሉ ተደመጡ። በዚህ ንግግር የታወቁት ጀነራል ታደሰ
አሞኛል ብለው የተቀዳላቸውን መጠጥ ሳይቀምሱ ግብዣውን አቋርጠው እንደወጡ ይነገራል። ጠቅላይ ሚኒስትር አክሊሉም የጀነራሉን ብሔር ለይተው አለማወቃቸው ግልጽ ነበር። የግዛለታም አተከተማም ነበሩ ዛራቱ ላይ ሲበሩ እንግዲህ ያንን አስበውት ይሁን ሳያስቡት እንግዲህ ታደሰ ብሩ ብሎ ኦሮሞ የለም ተብሏል። እንደዛ ነበር ሲባል የነበረው። እንደኝ ያለለው ብለውታል። ለምን ታስተምራለህ? እነሱ እኮ ከተማሩ ምናምን ነው ያሉት። ሁሉ ሰው የሚያቀው ነው እንደዚህ ያሉት። የተቀዳለትን መጠጥ እንኳን አልጠጣም ትቶ ነው የወጣው። እና ቤት ከመጣ በኋላ ከእናቴ ጋር እንደዚህ ነው ለካ የምንባለው፣ እንደዚህ የምንጠላ ነው ለካ አለ። እናቱ ከተማ ታደሰ እኮ ኦሮሞ ነው፣ ያኔ እንደዚያን ነው አጠራር፣ እንደዛ ነው ሲሉ ነው እንዴ ታደሰ ነው ያሉት። ነው እንዴ እኔ እኮ አላቅም ነው ያሉት። እና ለምንድን ነው አለ። ከዛ በኋላ ግን አልተገናኙም። የማይበሩ እንቅስቃሴ ኦሮሞዎች ኦችም ጋር እድሉ እንዲደርስ ጀነራል ታደሰ የተጫወቱት ሚና እንዳሰጋቸውና በኋላም ላይ እንደ አንዱ ምክንያት ወደ መጫቱ ለመሄድ ቻሉት በዚህ ምክንያት ነው ማለት። የጀነራል ታደሰን የትኩረት አቅጣጫ በማስቀየር የዚች ምሽት ክስተት ወሳኝ እንደነበረች በስፋት ይነገራል። በፊት ችላ ብለውት የነበረውን የመጫናቱ ለማማህበር አባልነትም ጉዳይ በድጋሚ አጤኑት ከዚህ በኋላ ነበር። በ1948 ዓመተ ምህረት በአምቦ ተወላጆች የተቋቋመው አነስተኛ መረዳጃ ማህበር በጊዜው የሀገረ ህይወት መረዳጃ እድር ተብሎ ይጠራ ነበር። የመጫናቱ ለማ መረዳጃ እድር ከ48 ዓመተ ምህረት ጀምሮ እስከ 88 ዓመተ ምህረት ድረስ ገንዘብ ተቀባይ ነበርኩ። ከ48 እድር ከነበረበት ጊዜ ጀምሮ እስከ መጨረሻው እነሱ እስከ ተፈረደባቸው ከዛም ወዲህ ደግሞ ቀጥለን አሁን በቅርብ እኮ ነው እንዲሁ ዝም ብሎ እነዚህ ፈርቶ እነ መንግስቱ የዘጉት ገንዘብ ተቀባይ ነበርኩ። ማህበሩ በአባላት ብዛት እየተጠናከረ ሲሄድ በመጫቱን ለማታሪክ ውስጥ ማህበሩን በማስፋፋትና በአዲስ መልክ በማደራጀት የሚታወሱትን ወሳኝ አባል አገኘ። እኚህም ግለሰብ የህግ ጠበቃው አቶ ኃይለ ማርያም ገመዳ ነበሩ። ማህበሩ አቶ ኃይለ ማርያም ገመዳንና ሌሎች የአጎራባች ወረዳ ተወላጆችን ማካተት ሲጀምር አድማሱን በማስፋት በ1952 ዓመተ ምህረት የጅባትና ሜጫ ማህበር የሚል አዲስ ስያሜ ያገኘ። ትምህርት ቤት በነበርኩ ጊዜ አምቦ አንድ ካፒቴን አልባንዲያ የሚባል የአርመን ዜጋ የሆነ ሙዚቀኛ ነው ትምህርት ቤታችን ይመጣ ነበር። ከዛ ከትምህርት ቤት ወደ 10 የሚሆኑ ልጆች መራረጠና ወደ አዲስ አበባ ከተማ አምጥቶ በአዲስ አበባ ማዘጋጃ ቤት ውስጥ በሙዚቀኛነት አሰለጠናቸው። ከዚህ በኋላ እኔ ጋራ ከነሱ ከልጆቹ ጋራ አልፎ አልፎ እንገናኝ ነበረ። የልጆቹ አለቃ የነበረው አቶ ተስፋዬ ተሰማ የሚባል ነበረ። እሱ ጋራ እንገናኛለን። ተረሳሳን የአምቦ ሰዎች አንተዋወቁም። ትምህርት ቤት ጓደኞቻችን እድር ልናቋቁም ነውና ጊዮርጊስ እንጀምራለን አሁን በድሩ ውስጥ እንድትገኝ ብሎ ነገረኝ። እሺ በጣም ጥሩ ሀሳብ ነው ብዬ ተስማማሁ። በሌላ በኩል ደግሞ ሻምበል አየለ ወልደ ስላሴ የሚባሉ የአዲስ አበባ ፖሊስ ትራፊክ ምክትል አዛዥ ነበሩ። ሁለቱ ናቸው በመጀመሪያ የተስማሙት። ጊዮርጊስ
ቤተ ክርስቲያን እዛው ሰበሰቡና እድሩን ጀመር የድሩም ስም የማ ያገረ ህይወት ያገረ ህይወት ከተማ የመረዳጃ እድር ብለን ተሰየመ። ይሄ እድር ከ1948 ጀምሮ ቀጠለ። አንዴ ልጆች የአምቦ ልጆች በብዛት መጡ። እድሩ አንድ ጊዜ ሲዳከም አንድ ጊዜ ሲነሳ መሰብሰቢያችን ቤተ ክርስቲያን ነበረ። አብዛኛው ወጣቶች ስለነበሩ አንዳንዴ የገንዘብ ችግር ሲገጥማቸው ይቀራሉ። በዚህ ሁኔታ ሳለን በ1952 ዓመተ ምህረት ያን ጊዜ ሻለቃ ሆኗል አየለ ሻለቃ አየለ ወልደ ስላሴ ኮሎኔል አለሙ ቂጤሳን ወደ ማህበሩ እንዲገቡ እድሩ እንዲገቡ ገፋፋቸውና ይዟቸው መጣ። ሳቸውም በጣም ጥሩ ሐሳብ ነው ብሎ ተስማሙ። በጣም ወደዱ። ዳሩ ግን እኔ ከእናንተ ጋር የማልስማማ በአንድ ነገር ነው አሉ። እኔ ወረዳዬ ጀልዱ ነው፣ የእናንተ አምቦ ነው። ሀገረ ህይወት የምለው ከተማ እኔን የሚያጠቃልል አይደለምና ይህንን ነገር ጅባትና ሜጫ መረዳጃ የጅማትና ሜጫ አውራጃ መረዳጃ ማህበር ብላችሁ ቢሰየም እኔም አካባቢዬ ልጆች አሉ በብዛት እኛም ጀምረናልና አብረን እንቀጥላለን ብሎ ሀሳብ አቀረቡ። ተስማማን። ምንም ቅር የሚል ነገር የለም። ከዛ በኋላ ሰውየው በጣም ቁም ነገረኛ ናቸው፣ ደግም ናቸው እና ይህን እድር ለማሳደግ ሙከራ አደረጉ። እሳቸው አካባቢ ያሉትን በጣም በዛ ያሉ ሰዎችን አመጡና እድሩ ውስጥ አስገቡ። እድሩ በጣም እየፋፋ ሄደ። በተለይ እሳቸውም ስራ ብሎ ተያያዙት። ኋላ አቶ አበበ ኃይለማርያም ገመዳ የሚባሉ ጠበቃ የህግ ጠበቃ ነበሩ። ኮሎኔል አለሙ ቂጤሳም የጦር ኃይሎች ነገር ፈጭ ስለነበሩ ይተዋወቁ ነበረ። በኦሮሞነታቸው በኦሮሞ ታሪክም ይገናኙና ይጫወታሉ እንደነገሩን፣ በኋላ ናና ማህበራችን ግባ ብለው አቶ ኃይለማርያም ገመዳን ጠየቁ። ማህበራችን ማን ይባላል ብሎ አቶ ኃይለማርያም ገመዳ ሲጠይቁ የጅባትና ሜጫ መረዳጃ ማህበር ይባላል ብሎ ነገራይ አለሙ። ይህ ህዝብ በጣም ሰፊ ህዝብ ነው። የብሔር ቅርንጫፎችም በብዛት አሉ። ለምን ይሄንን ህዝብ አሳንሳችሁ በአንድ አውራጃ ትሰይማላችሁ? የመጫና ቱለማ መረዳጃ ማህበር ብላችሁ ብታቀርቡ በዛው የልማት ማህበር እናደርጋለንና ይሄን ነው የምመክርህ ብሎ ደጋግሞ ጠየቋቸው። ከዛ በኋላ እኔ ብዙ የሀገሬው ህዝብ አለ፣ ብሔር ብሔረሰብም የምለይም አይደለም እድራችን። ስለዚህ
ሌሎቹ ብሔሮች ብሔረሰቦች ምናልባት ቅሪላቸው ይሆናልና አንድ ስብሰባ አድርገን እንመካከርበት አሉ። ሁላችንም ጠርተውን ተመካከርን። ብዙ የአማራ አዛውንቶችም በእውነቱ የሚታወቁ መኳንንቶችም ነበሩ። ይህን የመጫና ቱለማ የሚባለውን ስም አልወደዱም። ለምንድን ነው በፊተኛ የማንቀጥለው ብሎ እንትን አሉ። አቶ ኃይለማርያም በጣም አጠንክረው ተከራከሩ። ኋላ አሳመኑም። እኛ ቅር ያለው ሰው ካልፈለገ ያቁም እንጂ መጫና ቱለማ ማለት የዘርግንድ ነው፣ ሌላ ትርጉም የለውም። ያ ቢሆን ምንም የሚጎዳን ነገር የለምና እንስማማለን ብሎ ተስማሙ። ከዛ በኋላ አይሄ ነገር እንግዲህ ፈቃድም እንጠይቅበት ከህዝብ ጸጥታ ክፍል ተብሎ አቶ ኃይለማርያም ሀሳብ አቀረቡ። ሀሳባቸውን ተቀበል። ቀጥሎም በ1954 የመጫና ቱለማ ማህበር ተብሎ በህገ መንግስታዊ መሰረት በብሔራዊ ደረጃ ተቋቋመ። የመጫና ቱለማ መሐንዲስ ኃይለማርያም ገመዳ ናቸው። በነገራችን ብዙ ሰው ታደሰን ነው የሚያነሳው። ታደሰ ጀነራል ታደሰ በአደባባይ ጥሩ ተናጋሪ ከገቡበትም በኋላ ተሰሚነት ያላቸው አንጸባራቂ ናቸው። መስራቹ መሐንዲሱ ግን ኃይለማርያም ገመዳ ነው። የመጫና ቱለማ መረዳጃ ማይ በዛን ጊዜ የፖለቲካ ፓርቲ መቋቋም አይቻልም። ገመንግሱ ነብሮን ገመንግሱ ማይፈቅድም። ስለዚህ የፖለቲካ ማይበር ሳይሆን የመረዳጃ ማይበር ነው። ይሄን ህዝብ አድራጅተን ማልማት አለብን። መንግስት መሸፈን ያልቻለውን እኛ መሸፈን አለብን። በህዝቡ ትብብር መሸፈን አለብን። ትምህርት ቤት ማቋቋም አለብን። ክሊኒክ ማቋቋም አለብን። እብን ቤተክርስቲያንና መስጊድን ማሰራት አለብን። ችግረኛ የሆኑትን ወገኖችን ደግሞ መርዳት አለብን የሚል አላማ ነው ነበር። ማይበሩ ለሁሉም ኢትዮጵያዊ ክፍት ነው። በ14ቱም ክፍላት ሀገራት የሚኖሩ ዜጎች ያለምንም እንከን አባል መሆን ይችላሉ። ስለዚህ የኦሮሞ ብቻ አይደለም ለሁሉም ኢትዮጵያዊ ዜጋ ክፍት የነበረ ማህበር ነው። በተለይ ከደቡብ ብዙ አባሎች ነበሩ። ከወላይታ፣ ከሲዳማ፣ ከኩሎ፣ ከኮንታ፣ ከግምራ፣ ከተለያዩ የህብረተሰብ ክፍሎች አባል ነበሩ። አማሮችም ነበሩ። ማህበሩት በኋላ ሲተውት ወላይታዎች ነበሩ። ቀኛል ባጃስታ ፍሳሪ ደስታ የኦጾና ልጅ እነሱ ከኛ ጋር ነበሩ። መረዳጃ ማህበር ነው። ለሁሉም ኢትዮጵያዊ ክፍት ነበር። የተለያዩ የህብረተሰብ ክፍሎችም ከኦሮሞ ውጪ እስከ መምሪያ እስከ ተለያዩ ዲፓርትመንቶችን ሊድን እስከ ማድረግ እስከ መምራ ድረስ ደርሷል። ነገር ግን በኋላ ላይ በኦሮሞ ጉዳይ ላይ ያተኮረ ሲሄድ ሌሎች ቀስ በቀስ ነው ወደ ኋላ ያፈገፈጉ ወደበት። ተምባታ ተበዱ ወላይ ታተበዱ ከዲያ ተበዱ ሲዳማ ተበዱ መዳገራ ከሳ ሀረሪ ተበዱ አቶ ኃይለማርያም ገመዳ ጠበቃ ነበሩ። ወደ መጨረሻው ላይ በፊት አስተዳዳሪም የተለያየ ደረጃ ላይ የሰሩ ሰው ናቸው። ከአለሙ ቅጤሳ ጋር ምንድነው ያጋጠማቸው? በተለይ ችሎት በሚውሉበት ጊዜ ኦሮምኛ ተናጋሪው በቋንቋ ችግር ይፈረድበታል፣ በቋንቋ ችግር ግልምጫ ይደርስበታል፣ የፈለገውን ማስረዳት አይችልም፣ ሐሳቡን አስተካክሎ መግለጽ አይችልም።
ያው ከነጋገር ይፈረዳል ተምባል ይፈረድበታል ይሄ በጣም ቆጫቸው እና ምን ነው ያሰቡ ሰዎቹ ይሄንን ህዝብ ትምርት ቤት ከፍተንለት አስተምረን እንደማንኛውም አበሻ ኮምፒቲቲቭ ሆኖ ተወዳድሮ ዳኛም አስተዳዳሪም ጣበቃም ለምን አይሆንም ምንድነው ችግሩ ሰፊ መሬት አለን ሰፊ ህዝብ አለን ይሄን እንስራ ነው ይሄንን ሰርተን ይሄ ህዝብ በየትኛም የሀገሪቱ አይሰራ ደረጃ ወታደራዊም በሲቪል መንግስት ሰራተኛ ገብቶ እንዲሳተፍ በአማርኛ ቋንቋ በአማርኛ ፊደል ይሄንን አቀዱ ይሄን ሲያቀዱ እና የስላሴ መንግስት እና ክሊል ወፍትወልድ በፍጹም እንዲታገሱ አልቻሉ ይሄማ ከሆነ ያጥለቀልቁናል ባህር ናቾ የሥራ ቦታ ያሳጡናል እኛ ኦሮሞ እንዳይማር 100 አመት ወደ ኋላ አስቀርተን ነው ምን ገዛው አሉና ከለከሉ ይሄን ነው ሰው በደንብ ማስተዋል ያለበት አንድ ህዝብም ሆነ አንድ ግለሰብ እድሉን የሚወስነው ሰውየውና ፈጣሪ አምላኩ ነው አንድ ህዝብ እድሉ ራሱ ነው ወሰን ያለበት ሌላ ሰው ሊወስንለት አይገባም ኦሮሞ መማር አለበት መማር የለበትም ኦሮሞ ነው ወሰን ያለበት ጉራጌ ወንም ወላይታ መማር አለበት የለበትም ያ ህዝብ ነው ወሰን ያለበት እንጂ ሌላ ሰው ይሄን ያህል ብቻ ከናንተ ከተማራችሁ ይበቃችኋል ይሄን ያህል አትማሩ ብሎ ሊወስን ካለ አይሆንም እና የነ አክሊሉ ሀብተ ወልድ ካቢኔ በአማርኛ እንዳይማሩ እነ ከበደ ብዙነሽ እነ ጃና ጀነራል ታደሰ እነ አለሙ ቅጤሳ የግል መሬታቸውን እየሰጡ ስንት ቦታ ትምህርት ቤት ከፍቶ ነበር በዚህ በግንጪ በግንደበረት በደገም በሰላሌ እና ሀብተማረም አጻዳ ሀብተማረም በነቀምት የተለያየ ቦታ አርሲም ውስጥ እና ጂ ሲምብሮ ቱሬ እነዚህ ሁሉ መሬት ሰጥቶ ትምህርት ቤት ተከፍቶ ነበር ይሄን ሲያዩ ያጠቀልቀናል ብሎ ፈሩ ከለከሉ ትምህርት ቤቶችንም ዘጉ ሰዎችንም ማሰሩ ምን አስከተለ ይሄ ኦሮሞ እንዳይማር አደረገ አማርኛ አይንም ፍድልህንም አልፈልግም ብሎ የራሱን መንገድ መረጠ አሁን ትውልዱ ጭራሽ ወደማይተዋወቅ ደረጃ ሄደ አንድ ሰውዬ ማን ነበሩ አሁን ስማቸው ረሳሁና ጉለሌ ላይ ኦሮሞ ስብሰባ ሲያደርግ ተጠርቶ መጡ እና እናንተ ሰዎች ድልድይ እንሰራለን ነው የምትሉት እኔ የሰራችሁትን ድልድይ አላየሁም ግን በሰውኝ ቅላሳይ ድልድይ ሰርታችኋል የማንተዋወቀው የማንገናኘው ሰው ተገናኝተናልና ድልድዩ ይሄ ከሆነ በትክክል ሰርታችኋል ነው ያለው እና ወነታኛውም ፕራክቲካል ድልድዩ እሱ ነው ማቴሪያል ድልድዩ አይደለም በኋላም በ1957 ማህበሩን ከተራ አድርነት ደረጃ በማውጣት የዘውዱን ስርዓት ወደ ነቀነቀ ከፍተኛ የለውጥ ኃይልነት ያሽጋገሩትን ኮኮባባልና መሪ ያገኘ ሽጉት መትረየሱ ያተኩ ገሰታ ደምሸቶታ ሽጉት መትረየሱ